project sost waradawchen yemiyakallil la 17 mandarat wa aqirbot yemiyadarsna and mellestenya yegeter kataman yemiyatatta tsafat betna baawnu gize begeterim hone bekatama yewa tetekamoch bizat ka 140 shi hizb belay nu ድርጅታችን የሮይ ሚሊዮ ገጠር መጠጥዋ አገልግሎት ጽፈት ቤት ወተሬድና ወተራክሽን ሰርቶልን ካስረከቡን ከማስተዳደር ጎን ለጎን ተጨማሪ የማስፈፈስ ስራዎችን ካመት ወደ አመት ተሰራ ቆይተናል። በዙ ስራችን ውስጥ ሁለት ቀበሌ ሰፈራ መንደራትን የዋ ተጠቃሚዎች እንዲያገኙ አድርገናል። እንደውም በተጨማሪ በፊት የነበሩትን ቦኖች የህዝብ የሚጠሉበት ቦኖችን ከ59 15 ጨምረው ወደ 74 አሳድገናል። እንደውም የቤት ለቤት ቅጥያዎች በፊት ያልነበሩ በአሁኑ ጊዜ ከ4900 በላይ ቤት ለቤት የዋቅት የቤት ለቤት የዋቅጥያዎችን ለማፍራት ችለናል። ሻያ ስንቀዳ ያው ነፍሰ ጡር ሴቶች አሉ። እንደኔ ባይሆኑ ደካማ አሮጊቶች አሉ። ባህያም በወገብም ያው ወገባችን በስራ በጣም የአንድ ሰዓት መንገድ ያስገዳል ደካማ ሰው። ያንን እንግዲህ ሄደን ለማምጣት ብዙ የስራ ጊዜያችን ያባከን። እንደገና ደግሞ ውሃው ጤንነቱ የተበላሸ ውሃ ነው መንቀዳው። ከላይ ወንዝ ነው ስለጅረስ ስለሆነ ከብት ይሞትበታል ልብስ ይታጠብበታል። ይሄ ሻያ ውሃ ማለት ጥራቱን ያልጠበቀ ውሃ ነበር መንጣጣው። ለልጆቻችን ወይ እድገት ወይ ለአደገን ለማስተማሪያም ይሆነን ወደ ህክምና ነው የምናረገው። ለምን የተበላሸ ውሃ ነው የምንጠጣው? ምን ብዬ ልግለጽ ለልጄ ስለ ውሃ መምጣት? ልክ አዲስ ህይወት እንዴት አዲስ ህይወት እንደተመሰረተ ነው። ለምን ብትልኛ በነፍሰ ጡር ሆነን ልክ ህይወት ነውና ያለ ውሃ እንወርም 9 ወር ሆነ። ከዛ ጋብቼ ደ በበኩሌ ሁለተኛው ልጄ ውሃ ቀድቼ ጋብቼ ምጥ ያዘኝ። መውለድ አቁቶኝ 3 ቀን ነው በምጥ ያማጥኩት። ለምን እንስራው ስለጎዳኝ ወገቤን እንስራው ስለጎዳኝ ያው ሺሉን ከቦታው ከስንትን ስለአለ በሶስት ቀን በህክምና በርታት ነው ተገላገልኩት። ለምንድን ነው የውሃው ጉዳት ነው። ከዚህ ሁሉ ወተን ዛሬ ግለታ ያደረሰው እድሜም ለወተረኤድ እንደ ልባችን ከቤት እስከ ቤት በቱቦ አስገብተን ድግስ ሲኖር ጠላ ምናምን ስንጠምቅ ራሱ የጥጋብና እንደው የድሎት በቱቦ ነው ውሃ ጣላ ላይ ምን ሞላ ሞሲኖር በፊት እድር ከ50 ሴት በላይ ቁምባ ያለው በቁባ እንስራ ያለው በእንስራ ሞት ነውና እንግዳ ከያገሩ ስለሚመጣ ወደ ውሃ ነው የምንሰማራው። አሁን ጠቅላላው ልብሳችንን ጸዳ አርገን በቱቦ ሰክተን ሊጥ የሚያቀጥረው ሊጥ እንጀራ የሚጋግረው እንጀራ ሻይ የሚያፈላው ሻይ ንፍሮ የሚጥደው ንፍሮ ለምንድን ነው ውሃ አላ እቃችንን በጽዳት ታጥቦ እንግዳችንን በስርዓት እንሸኛለን። በሰርግም ሆነ በአደጋ በሞትም በሁሉም ነገር ውሃ ስላለ ልክ በቃኛ ዓለም ውስጥ ነው ያለነው። ቢሻን ከነ ኩኑን ስኔ እስኔ ከነ ሀገ እስኔ ከነ ዱኔ ኢልም ጠለቴና ደበርሰ ማከል እንደ ተቋቋመ ጊዜ ጀምሮ አንድ የውሃ ጉድጓድ ነበር።
ያን የውሃ ጉድጓድ ያው ከፍተኛ ጨዋማነት የነበረበት ስለሆነ ለመጠጥ ከፍተኛ ችግር ነበረው። ለማንኛውም ያው አማራጭ ስላልነበረ ሰራተኛው ይጠቀምበት ነበር። በተለይ ጥቁር ልብስ በሚታጠብበት ጊዜ ከደረቀ በኋላ ስትለብሰው ነጭ ሆኖ ነው የምታገኘው። ለምን ጨው ስለነበረው ውሃው እንዳለ ጨው ነው የምታየው። ሌላው ደግሞ ይሄ ምርምር ያው የምርምር ማዕከል ነው። ላብራቶሪ ብዙ የተለያዩ ላብራቶሪዎች ያሉትና የምርምር ስራዎች የሚሰሩበት ማዕከል ነው። እነዚህ ላብራቶሪዎች ይሄ ጨው ውስጥ እየተጋገረ በየቱቦው በየመሳሪያው ያ ጨው ሲያፈነዳው ነበር። ልክ እንደ በረዶ ውስጥ ተጋግሮ ሲያፈነዳው ነበር። ይሄም ሌላው ችግሩ ነው። እንግዲህ ያው ለረጅም ጊዜ ማዕከሉ በዚህ ችግር ሲቸገር ከኖረ በኋላ የሮቤ መልዩ የመጥዋ ፕሮጀክት ይሄንን አሁን ያለውን ውሃ ስራ ጀምሮ ዛሬ ላለንበት ደረጃ አደረሰ። ከዛ ጊዜ ጀምሮ ይሄን ምና ማዋራው ችግር ዛሬ ላይ የለም። የላብራቶሪውም ችግር ሙሉ በሙሉ ተቀርፏል። የንጹህ መጠጥ ውሃ ማግኘትም ችግር እንዳለ ተቀርፏል። በዚህ ከዚህ ጋር ተያይዞ እንደውም ከዚህ በፊት ብዙ ተመራማሪዎች ተማረው ስራ ለቆ የሚሄዱበት ጊዜ ነበር። ዛሬ ያውላም ተቀርፏል። ሰራተኞቻችን ያው ተረጋግተው ስራቸውን ይሰራሉ። ውሃ በመንፈልግበት ሰዓት እናገኛለን። ምንም ችግር የለም። ደንበኞቻችንን የታሪፍ አከፋፈላቸው 1 ሜትር ኩብ በ2 ብር ከ50 መነሻ አድርገን እያደገ የሚሄድና ከ11 ሜትር ኩብ በላይ ለሚጠቀሙት ድርጅቶችም ሆኑ ግለሰቦች 5 ብር ከ50 እና በዚህ አይነት የሚሰራ ነው። እነቱ እንግዲህ አንዳንድ ጊዜ ውሃ ዋጋ አነሰ ቢባል የሚባለው አባባል ትክክለኛ ነው። እኛ ምን ከፍለው ክፍያ ያው የተጠቀምነው ነው ያለው ምን ከፍለው ያም ሲያንሰው ነው። ከነበረብን ችግር ካወራው ችግር አንፃር ሲያንሰው ነው። ምን ከፍል በዛ ቢባል 4000 ነው። በጣም ተጠቀምነው ቢባል 8000 ነው። አንዳንድ ጊዜ ኮንስትራክሽን ስራዎች ይሰራሉ። አሁን ለምሳሌ ዘንድሮ 2 ትላልቅ ስቶሮች ነው ሲሰሩ የነበሩት። እነዚህ ከየትም አይደለም የሚመጣው፣ በዚህ ውሃ ነው የሚሰራው። ምክንያቱም ኮንትራክተሮችም ይሄንን አይተው ነው መጥቶ ጫረታቸውን ዋጋ የሚሰጡት። የግድ ለኛው አገልግሎት ሲባል ነው። በዚህ ጊዜ ነው ትንሽ ከፍል የሚችለው እንጂ በተቀረው ከ4000 ያልበለጠ ነው ምን ከፍል የነበረውና ፌር ነው። በጣም አግባብ ያለው ክፍያ ነው ምን ከፍለው። ይሄንን ስንቆጥብ በድርጅቱ ውስጥ የድርጅቱን አቅምና ሰራተኛውን አቅም እየገነባን የመጣንበትና በ1994 ስንጀምር ከ6 ሰራተኛ የማይበልጥ በአሁኑ ጊዜ ከ40 በላይ ቋሚ ሰራተኞች በድርጅቱ ውስጥ እያገለገሉ የሚገኙበት ሁኔታ ፈጥረናል። ይህን ፕሮጀክት ዘላቂ ሆኖ እንዲቀጥል ካደረጉት ምክንያቶች ብዙዎች ቢሆንም አንደኛው በፕሮጀክቱ ወቅት በቂ ስልጠና በቴክኒኩ እንዴት እንደምንጠገን እንዴት እንደምንሰራ እንዲሁም በጤና ዙሪያ የውሃውን ንጽህና እንደምንጠብቅ የአካባቢ ንጽህና እንዴት መጠበቅ እንደምንችል እንዲሁም የአስተዳደሩን አንድ ላይ ስልጠና ተሰጥቶን በቂ ግንዛቤ ይዘን ወደዚህ ስራ የገባ ነው። ሌላው ለዘለቄታው አስተዋጽኦ አደረገ ብዬ የምገምተው ይሄ ሰራተኛ ከዚሁ የተመለመለ ህዝቡንም ችግር የሚያቅ ስለሆነ ጠንክሮ ሰርቶ የህዝቡን አደራ በታማኝነት ማስቀጠሉ ነው። ያው በ92 ስንጀምር ሳኒቴሽንና የቧንቧ ውሃን ጎን ለጎን እንትን እያልን ነው የመጣ ነው። አሁንም ያው ህዝብ መሃል እየሰራ ነው። በሜትር ኩብ አንባብነት እግዚአብሔር ይመስገን አሁን 996 ላይ ነኝ። ልጆቼን አስተምሬበታለሁ፣ ለቁም ነገር አብቅቼበታለሁ። አሁን የተማርኩት እኔ በእንትን ነው፣ በአካውንቲንግ ነው ሌቭል 3 የወሰድኩት። በዛው እዚህ ላይም ደግሞ በቴክኒክ ገባሁ፣ ቴክኒክም ደግሞ እየተማርኩ ነኝ። አሁን በዚህ አይነት ደረጃ ነው ይሄን ሁሉ የደረስኩት። እርሻ ለመኖሬ ይሄ ደግሞ እግዚአብሔር አድርጎልኝ ይህን ደረጃ ያደረሰኝ የወተርሄድ ስራ እግዚአብሔር የተመሰገነ ሆነ። ይሄ ወተርሄድ ባይኖር እኔ እንደ ባርነት እዛ ትከሻ በትከሻ ምናምን እየገባ ለገባ እየዞርኩ ይኖር ነበር። ግን እግዚአብሔር የተመሰገነ ይሁን ይህን ደረጃ የደረስኩት በወተርሄድ ምክንያት ሆነ ለማለት ይችላሉ።
እና ይሄ መስራቤት ለኛ የስራ እድልም የፈጠረልኝ ነው በፊት ምንም ያልነበረኝ ከዛ ከቀን ሰራተኛ ተነስቼ እዚህ መድረሴ ለኔ በጣም ትልቅና ከኔ ኋላ ያሉት ለመረዳቸው ቤተሰቦችና ልጆችም ዋስትና ነው ማለት ይቻላል። ያለው ችግር ፕሮጀክቱ ዲዛይን በሚሰራበት ወቅት ታሳቢ ያላደረጋቸው እንደ ዩኒቨርሲቲ ስናና እርሻ ምርምር የሮቤ ከተማ የህዝብ ቁጥር በወቅቱ የነበረው ወደ 21000 በፕሮጀክቱ በእንትን በሚልበት ጊዜ ወደ 35000 የተገመተው በአሁኑ ጊዜ ከ65000 እስከ 70000 የሚገመት ህብረተሰብ እየጠጣ ያለ ሲሆን በገጠሩም ሆነ በከተማ በበጋ ጊዜ በተለይ ከፍተኛ የውሃ ጥረት ያጋጥመናል። ሌላው ያጋጥመን ችግር ከምንጭ እስከ መጨረሻ ድረስ ዋናው መስመሩ ብቻ 70 ኪሎ ሜትር ነው። አንድ ሰፈራ መንደር ከአንዱ ሰፈራ መንደር 10 ኪሎ ሜትር ይመረራቅና አቀማመጡ እየተበታተነ ነው። ይሄንን ለማስተዳደር ደግሞ ተሽከርካሪ ያስፈልጋል። ተሽከርካሪዎች ደግሞ በፕሮጀክቱ ወቅት ሲሰሩ የቆዩና አሁንም እየተጠቀምንባቸው እየሰራንባቸው ያለበት ሁኔታና አሮጌ ናቸው። የጥገና ወጪያቸው የነዳጅ ፍጆታቸው ካለው የስራ ስፋት አንጻር ከፍተኛ አድርጎታል። እስካሁን የሰራናቸው ስራዎች ውጤታማ መሆናቸውን እናቃለን። መንግስትም ሁለት ጊዜ በዋና መስኖ ኢነርጂ ሚኒስቴር ሁለት ጊዜ ሽልማት ሰርቲፊኬት እና ዋንጫ አግኝተናል። የክልሉ መንግስትም የደረጃ 3 የውቅና ህጋዊ ሰውነትን ሰጥቶን እየሰራን እንገኛለን። ወደፊት ብዙ የማስፋፊያ ስራዎች የምንጭ ማጎልበት ስራ የስኪሞቹን ደረጃ የማሳደግ ስራ ብዙ ስራዎች ወደፊት የሚጠብቁንና ካሁን ወደ እንቅስቃሴ እየገባን ያለንበት ሁኔታ ነው ያለው።